በቀሪው ዘመኖቼ አንተ ታማኝና አፍቃሪ ሚስት ለመሆን ቃል ገባለሁ። ዛሬና ሁል ጊዜ እንደ ባለቤቴ ላከብር ለወድህ ቃል ገባለሁ። ዛሬ እሺ ልሃለሁ ለኔ ግን አድርጓለሁ ማለት ነው። እጅህን ይዤ በክፉም በደጉም ከጎንህ ቆማለሁ። ምንም ነገር ቢመጣ ከጎን ሆኜ ቀሪ እድሜያችንን ላሳልፍ ቃል ገባለሁ። እኔ ያላንቺ ምንም አይደለሁ። ካንቺ ጋር ሰውን ግን ከራሴ በላይ ነኝ። የትኛውም ቃላት ሊገልጹት ከሚችሉት በላይ እወድሻለሁ። ህይወቴን ያንቺ ለማድረግ እና ህልሜን ባንቺ ዙሪያ ለመገንባት ቃል ገባለሁ። አሁን ባይንሽ የምታዩን ሰው ዛሬም ነገም ሁልጊዜም ለመሆን ቃል ገባለሁ። ቆይ መቼም አሜሪካ ነው አይደል ዲቪ ደረሰ? አዎ በጣም ጥሩ። ታዲያ ምን ችግር አለ? ብቻ አንተ ይላላ። ለምን አትበል? How many times do I have to tell you this? ገና ለገና ዲቪ ደረሰ ብዬ አሜሪካ ትሄዳለ ብዬ እንግሊዘኛ ማውራት አለብኝ? ብዙ እንግሊዘኛ ተጠቀምኩ ጨረስኩ። በቃ ነገርኳችሁ እኮ ደጋግሜ ነገርኳችሁ። ምን አልኳችሁ? አይደለም እናንተ ተጋብታችሁ 5 አመት አንድ ቤት በትዳር የቆያችሁ አንድ ቀን እንኳን አብራችሁ ምሳ በልታችሁ ወይን ጠጥታችሁ ውስኪ ተራጭታችሁ በዳዴ ሄዳችሁ አልጋ ላይ አንሶላ ተጋፈፋችሁ አይመስልም? ምን ለማለት ፈልገ ነው? ኤክስኪውዝ አድርጉልኝና አንሶላው ይቅር ብርድ ልብስ እንኳን የተጋፈፋችሁ አይመስለኝም። ምን ለማለት ፈልገ ነው? ይውላችሁ ዲቪ የደረሰ ቲፒ ማዘምቤ ትሪንዳድ እና ቶቤጎ፣ ጓቲማላ፣ ፔሩ፣ ቬንዙዌላ፣ ኡዝቤኪስታን፣ አፍጋኒስታን፣ ካዛኪስታን ቢሆን አመኜ አጋብቼ እልካችሁ ነበር። ግን አይደለም። አዝናለሁ። አይደለም። ሰርጋችንን እንዴት አድርገን እንደሰረገን እየነገርኩ ማን ሰርጓል? አማክራችሁኛል? ተጠርቻለሁ? በልቻለሁ? አላየው? አልሰማው? ባየበሰማ ተጋብተናል ትሉ? አንደገር ልንገራችሁ እኔ ላለፉት 20 እና 30 አመታት ብዙዎችን አጋብቼ አፋትቻለሁ። በዚህም የክብር ተሰጥቶኛል። ዋድ ዩ ኮሊት አግኝቻለሁ። ተመልከት እና እንደውም የሆነ ታይም ላይ ምን ገጠመኝ መሰለሽ ከቶራቦራ ላሚቦራ ዩኒቨርሲቲ በባችለር ዲግሪ ኦፍ ፒኤችዲ የሚድዋይፍሪ ኢንጂነሪንግ ምህንድስና ማስተሬን ፒኤችዲ ያሰራው የሆነ ታይም ላይ ትምህርቴ ላይ ነበር ፎከስ ማድረገው። ባይዘው እንደዚህ አይነት ሰው እንዳልመስላችሁ ለብልጭ ነገር አልታለልም። ከዛ የሆነ ቀን ላይ አሳቻ ሰዓት ላይ ጎንበስ ብዬ ቀናስ ለእልት የመሰለች ልጅ ፍለፊቴ አየሁ። ልጅቷን እንዳየኋት ልቤ መምታት ጀመረ። በዛ ሰዓት ላይ ሲያልፉን የነበሩት መኪኖች ደነገጠ ልቤማ የሚለውን ዘፈን ሳውንድ ትራክ አደረጉልን። ታዲያ ከኛ ህይወት ጋር ምን ያገናኘዋል? ልመጣላችሁ እኮ ነው። ምን አስቸኩል? ትኬት ቆርጣችሁ ነው እንደመጣችሁት? ልመጣላችሁ እኮ ነው። በእነዚህ 20 እና 30 40 አመታት ውስጥ በመስራቴ በግሌ ዴቨሎፕ ያደረኳት ምርመራዊ የሆነች ኢንቨስቲጌሽን የምትመስል ሪዝነብል የሆነ ምክንያታዊ ጥያቄ ያላት አሳሳች መስቀለኛ ጥያቄ እጠይቃችኋለሁ። እሱን ከመለሳችሁ ምናልባት ይሳካላችሁ ይችላል አላውቅም። አሊሺያኖቪች ፈርሃኖቪች ቡና ሲጠጣ ስንት ኪሎ ስኳር ይጠቀማል? ሚያማስለውስ በማማሳያ ነው ወይስ በማንኪያ ነው? ሲያማስልስ ወደ ቀኝ ነው ወደ ግራ? ሲጠጣስ ፉት ብሎ ነው እያለ ነው? እንዴት ነው ቡና ይጠጣ? ኖ ዩ ዲድንት። ቡና ጠጣ? ታዲያ በምንድን ነው የሚነቃቀው? በምንም ነገር አይነቃቀም። እንዴት ተነቃቀም? ኢንተረስቲንግ። ቀጣዩን ጥያቄ ጠይቅሻለሁ። እነዚህ ቦታዎች የት እንደሚገኙ ንገረኝ። አሞራ ጃፍ ጃፍ፣ ሱሪ ባንገቴ፣ ሱቅ በደራቴ፣ ወፌላላ በሶ ብላ፣ ወስፌ ጥምዝ፣ መርፌ ጥምዝዝ፣ የት ነው የሚገኙት? አረ ምንድን ነው የምታወራው? ታውቃለህ የምታወራውን? አሞራ ጃፍ ጃፍ ምንድን ነው? አሞራ ጃፍ ጃፍ ወረቀቱ ሰጠናላ አሰጠንም። እሺ ወደ ቀጣዩ ጥያቄ አልፋለሁ። ይህንን አልመለሽው፣ ያሳዝናል። በጣም ቀላል ጥያቄ ነበር። ይሁን። አሊሺያኖቪች ፈርሃኖቪች ሲያስነጥስ
እንዴት ነው? አሳይ። አጥሽ ይብሉ ነው? በቃዱ ነው እንደሚያስነጥሰው? ሄ! እሺ። አሁን ደግሞ አሊሻኖቪች እዛው ባላሽበት ትቆይኛለሽ። እረፍት ሰጪ። ፈራኖቪች ወደ አንተ መጣ። የአሊሻኖቪች የእናት የአባት የእህት የወንድም እንዲሁም በተጨማሪ ያጎቷን የሚስት እህት ልጅ እንዲሁም ያዝልኝ እዚህ ጋር እንዲሁም ኤክስ ካላት ኤክሷ ከሌላት ዋይዋን ጥራ። አንተ ሲጀመር ይሄን እንዴት ታቃል? በነግርስ ታቋል? ጠንቋይ ለራሱ ያቀማሉ። እንዴት እንዳወቅኩ ልንገር? የማቀውን ነገር በሙሉ ልንገር? የሷ ስም አሊሻኖቪች፣ ያንተ ስም ፈርሃኖቪች፣ ሌት ሚ ገስ ኤክስዋል አብራሞቪች አማጆክቲዩ ፈርሃኖቪች አማጆክቲዩ ሰርተፊኬት ሰጠናል። ለከለከለን ስለቻለው አማጆክቲዩ ላስት በት ናት ሊስት የመጨረሻ ጥያቄ አሊሻኖቪች አንቺ ነው መጠይቅሽ። እሺ አሊሻኖቪች ና እንዴ እዚህ ለቁንጨ ይሳሚ ለምንድን ነው ስም ያማል እንዴ? አረ ከፈሩን ይሻላል ከፈረን አይሻልም? አየህ ትቀናለህ። ቅናት ጥሩ አይደል? ገና ሳትሄድ እንደዚህ ይቀና ብቻህን አሜሪካ ስለከህ እንዴት ልትሆን ነው? ወዳጄ አትቅና። ቅናት ወደ ኋላ ነው የሚያስቀር፣ ወደ ኋላ ይጎትታል፣ ስትራፕ ያረጋል። አትቅና። እሺ ና እንዴ ሳሚ ያማል። ሄ እየቀለድኩባችሁ እየቀለድኩባችሁ። ይሄው ካላመክ ቪዲዮ ላሳይ። አንቺ አንቺ ይታይልሻል ይታይልሻል። አንቺ ቪዲዮ ነው ምን የረባ ነገር ይላችሁ። አንቺ ታይ ሳኒታይዘር ሳላረግ እንዴ ምን ብለስ ልታሳይኝ ነው እንዴ? አንቺ አንተ ታማኝና አፍቃሪ ሚስት ለመሆን ቃል ገባለሁ። ዛሬና ሁል ጊዜ እንደባለቤቴ ላከብር ልወድህ ቃል ገባለሁ። ዛሬ እሺ ላሃለሁ፣ ለኔ ግን አደርጋለሁ። ጭራሽ ጭራሽ በሮ ፕሮዳክሽን ላይ ሰራችሁት ወይዴ? እናንተ ባይመታችሁ ይመጣላችኋል ይመጣላችኋል። በሉን ሸኛቸው በሉን ሸኛቸው ጎጆ ወጪ ናቸው በሉን። እየወጣችሁ እየወጣችሁ ያዙን ነው ወጡን ወጡ። እሺ ስልኬን ስጠኝና እንወጣለን። እየወጣችሁ አልኩኝ እኮ ለምን አትወጡም? ስልኬን ስጠኝና እንወጣለን። እየወጣችሁ ወጡ። ዛሬ እሺ ለሃር ስልክ ለኔ ካን ዩ ፕሊዝ ሌት ሚ ፕሊዝ እስቲ ወጡ። ደ ከጎን ቆም ምንም ነገር ማጣ ከጎን ቆም ቀሪድ ምን ይችላል ቃል ገባል።